እሺ አሁን እዚ በስክሪኑ ላይ የምትመለከቱት ምልክት ወይም ደግሞ ሲምቦል በተለያዩ የሂሳብና የማቴማቲክስ ስሌቶች ላይ የምናየው የምናገኘው ሲምቦል ነው ወይም ደግሞ ምልክት ነው ይሄንንም ሲምቦል ምን ብለን እንጠራዋለን ስኩዌር ሩት የተለያዩ ሩቶች አሉ ግን ይሄኛውን ስኩዌር ሩት ወይም ደግሞ በተለምዶ ምን እንለዋለን ራዲካል ብለን እንጠራዋለን ራዲካል ራዲካል ወይም ስኩዌር ሩት በሂሳብ ስሌት ውስጥ ምንን ይወክልልናል ወይም ደግሞ ምንድነው የሚሰራው ስራ የሚለውን ይበለጥ ለማየት ደግሞ የተወሰኑ ምሳሌዎችን እንመልከት ለምሳሌ ምን እንበል 3^2 እንበል 3^2 ወይም ደግሞ 3^2 ወይም ደግሞ 3² እንለዋለን ይሄንን ስለዚህ አሁን ይሄ ማለት ቀድሞ በተማርነው መሰረት ምንድነው ማለት ነው 3 ሲባዛ በ3 ማለት ነው ይሄ ማለት መልሱ 9 ነው አሁን አስተውሉ 3^2 3 ሲባዛ በ3 ነው 9 ነው ብለናልን ነገር ግን ይሄን በማለት ፋንታ በተቃራኒስ አቅጣጫ ማሰብ ብንፈልግ ለምሳሌ 3^2 ብለን ከመነሳት ይልቅ ከ9 ብንነሳና 9ን የሚያመጣ እርስ በርሱ ሲባዛ 9ን የሚያመጣ ቁጥር የትኛው ነው ብለን ማሰብ ብንፈልግ ስለዚህ ምን አደርጋለሁኝ ራዲካል 9 ላለሁኝ ራዲካል 9 ማለት አሁን ምን ይያልኩኝ ነው ይሄ ራዲካል የሚባለው ሲምቦል የሚወክልልኝ ነው ስኩዌር ሩት የሚወክልልኝ የትኛው ቁጥር ነው በራዲካል ውስጥ የገባውን ቁጥር አሁን በዚህ ኬስ 9 ነው ስለዚህ 9 ራዲካል ውስጥ ገብቷል የትኛው ቁጥር እርስ በርሱ ቢባዛ ወይም ደግሞ በሁለት ባረባው የትኛው ቁጥር ነው 9ን የሚሰጠኝ የሚለውን ሐሳብ ወይም ሂሳብ ስሌት የሚወክልልን ነው ስኩዌር ሩት ለዛ ነው 9ን በስኩዌር ሩት ውስጥ ያስገባሁት ይሄ ማለት ልክ ከላይ እንደተመለከት ነው ለምሳሌ ቅድም ያልኩት እርስ በርሱ ሲባዛ 9 የሚሰጠኝ አሁን እነኚህ እርስ በርሳቸው ተመሳሳይ ቁጥሮች ናቸው 3 እና 3 እርስ በርሳቸው ተባዝተው 9 ሰጥተውናል እንደኛ ደግሞ በሁለት ባረባው የትኛው ቁጥር ነው 9ን የሚሰጠኝ ያልኩት ደግሞ ይሄ እዚህ ጋር መጀመሪያ 3^2 ወይም ደግሞ 3^2 2 ብለን ያልነው እሱ ነው ማለት ነው ስኩዌር ሩት ኦፍ 9 እርስ በርሱ ሳበዛው 9 የሚሰጠኝ ቁጥር ማን ነው ማለት ነው 3 ነው ስለዚህ መልሱ 3 ይሆናል ማለት ነው በተመሳሳይ ሌሎችንም ምሳሌዎችን እንመለከታለን ለምሳሌ ምን እንበል 4^2 እንበል 4^2 እንደዚህ ይሄ ማለት ልክ ቀደም እንዳደረግነው 4 ሲባዛ በ4 ማለት ነው ይሄም ደግሞ መልሱ 16 ይሰጣናል በተቃራኒው ባስብ በያልኩት ምንድነው 16ን ስኩዌር ሩት ውስጥ ከተዋለው ያ ማለት ምንድነው የትኛው ቁጥር ነው እርስ በርሱ ተባዝቶ 16 የሚሰጠኝ ወይ ደግሞ በሁለት ባረባው 16ን የሚሰጠኝ በየሳስም ተጠቅምበት ሲምቦል ቅድም ያልኩት ስኩዌር ሩት ወይም ደግሞ ራዲካል ነው ሶ 16ን ራዲካል ውስጥ ከተዋለሁኝ ማለት ነው ስለዚህ እርስ በርሱ ሳበዛው 16 የሚሰጠኝ ቁጥር ማን ይሆናል 4 ይሆናል ማለት ነው በተመሳሳይ እንደዚሁ ከስኩዌር ሩቱ ተነስተን ወደ ሌላኛው ወይም ደግሞ ወደ እንደደመድ ነው እዚህ ጋር ቅድም ስንሰራ እንደነበረው አይነት ስሌት የምንሰራበትንም ማሰብ እንችላለን ለምሳሌ ምን እናደርጋለን እንደዚህ እንበል የ25 ስኩዌር ሩት ምን ይሆናል ብለን እናሳ ለምሳሌ እንደዚህ እንበል ስኩዌር ሩት ኦፍ 25 ወይም ደግሞ የ25 ስኩዌር ሩት ስንት ነው ብለን እናሳ ይሄ ማለት ምን ማለት ነው እርስ በርሱ ሲባዛ 25 የሚሰጠን ወይም ደግሞ በሁለት ባረባው 25 የሚሰጠን ቁጥር የትኛው ነው ብዬ ነው ማስበው ያም ቁጥር ደግሞ ማን ይሆናል 5 ነው ስለዚህ እርስ በርሱ ባበዛው 25 የሚሰጠኝ ቁጥር 5 ነው ስለዚህ እርስ በርሱ 5 ሲባዛ በ5 አደርጋለሁ ይሄም 25 ነው እንደገና በሁለት ባረባው የትኛው ቁጥር ነው 25 የሚሰጠኝ ብዬ ስልም መጠቀመው ምንድነው 5^2 ብዬ ነው ይሄ ማለት ደግሞ 5 ሲባዛ በ5 ነው እሱም ደግሞ 25 ነው እዚህ እንደምንመለከተው ማለት ነው አሁን ሌላ አሻሚ ጥያቄ ይመጣል እዚህ ጋር ለምሳሌ ምን እንበል -3^2 አለን እንበል ይሄ ማለት -3 ሲባዛ በ-3 ማለት ነው ይሄም ደግሞ መልሱ 9 ይሰጠናል አሁን ተመልከቱ እዚህ ጋም ቅድም ስንሰራ ፖዚቲቭ 3 ሲባዛ በፖዚቲቭ 3 9 ሰጥቶናል አሁንም ኔጌቲቭ 3 ሲባዛ በኔጌቲቭ 3 9 ሰጥቶናል ይሄም ይሆን ከሆነ the square root of 9 ወይም የ9 square root ለምንድነው ፖዚቲቭ 3ም ኔጌቲቭ 3ም መልሱ የማይሆነው ብለን ልንጠይቅ እንችላለን ለዚህ መልስ የሚሆነው ምንድነው ይሄንን ምልክት በመታዩበት ጊዜ ወይም ደግሞ ይሄንን ምልክት በመታዩበት ጊዜ ይሄ ምልክት ምን ተብሎ ይጠራል the principal square root ወይም ደግሞ the positive square root ይሉታል ይሄ ምልክት ይቺ ምልክት ይሄ ማለት ይሄኛው ምልክት ማለት ነው The principal way is square. The principal square root, mallet positive square root, mallet no. And so, ye negative square root in magnet kafellaga. Liadar gemichila unagar mendno mihono. Sis afawrasu negative ni askadmenna. Kazalam sali zat engin kohona maog kafellaga zat engilal mallet no. He mallet mendno bichaun the square root of 9. Weim demo zat eng square weim radical malsu sostano mihono. ከዛ የመጀመሪያው ስድናት ኔጌቲቭዋን ከፈለፊቱን እናመጣለን ስለዚህ በዛ መሰረት እዚህ ጋር ኔጌቲቭ ይኖርናል ማለት ነው እዚህ የኔጌቲቭን ስኩዌር ሩት ማወቅ ያፈለገ ሰው ሲጽፈው በዚህ መልኩ ነው የሚጽፈው the negative of square root of 9 ብሎ ነው የሚጽፈው የዛ መልስ ኔጌቲቭ 3 ይሆናል ማለት ነው ነገር ግን አሁን ሁለቱንም ኔጌቲቭ square root of 9 እና Negative 3 ሁለቱንም ስኩዌር ብታደርጉት ለምሳሌ ይሄ ማለት ምንድነው እንደዚህ ያደርጋለሁ ኔጌቲቭ ስኩዌር root of 9 ይሄንንም በሁለት አራባዋለሁ ይሄኛውንም እንደዚሁ ኔጌቲቭ 3 ርቢ 2 እንደዚህ ያደርጋለሁ ሁለቱንም ሳይድ በሁለት ብታራቡት የሚሰጣችሁ የሚሆነው ምንድነው ይሄም 9 ነው የሚመጣው ይሄኛውም 9 ነው የሚመጣው ይሄ ማለት ማንኛውም ኔጌቲቭ የሆነ ቁጥር ስኩዌር ሲደረግ ወይም ደግሞ በሁለት ሲራባ ፖዚቲቭ ነው የሚሆነው the square root of 9 ደግሞ 3 ነው ብለን ቀድም ተነጋግረናል እዚህ ጋር ስለዚህ 3 በሁለት ሲራባ 9 ይሆናል ስለዚህ እዚህ ጋር 9 ሰጠኝ ይሄ ደግሞ ኔጌቲቭ 3 ሲባዛ በኔጌቲቭ 3 ስለሆነ 9 ሰጠኝ ስለዚህ አንድ አይነት ነው አሁን ምን እናደርግ አሁን ያለብንን አሻሚ ሐሳብ በደንብ ለማጥራት በዚህ መልኩ ላሳያችሁ ለምሳሌ ምን እንበል ራዲካል 9 ወይም ደግሞ the square root of 9 የ9 square root is equal to x ነው እንበል አሁን ይሄ ማለት x ምን ይሆናል ማለት ነው 3 ነው መልሱ የሚሆነው ኔጌቲቭ 3 ሊሆን አይችልም እዚህ ጋር የማይሆንበት ምክንያት ቀደም ምን ብለናል ይሄ ምልክት ወይም ደግሞ ይሄ ምልክት ብዙ ሂሳብ ባለሙያዎች እንደሚስማሙበት the principal square root ወይም ደግሞ ፖዚቲቭ የሆነው square root ነው ተብለን ስለተነጋገርን እዚህ ጋር ኔጌቲቭ 3ም ፖዚቲቭ 3ም ይሆናል ማለት አንችልም ትክክለኛ የኤክስ ዋጋ ሊሆን የሚችለው 3 ፖዚቲቭ 3 ብቻ ነው የሚሆነው ምክንያቱም ይሄ ሲምቦል ሲምቦላይዝ የሚያደርግልን ወይም የሚወክልልን ፖዚቲቭ የሆነውን ስኩዌር ሩት ስለሆነ መልሳችን 3 ይሆናል ማለት ነው ነገር ግን እንደዛ በመሆን ፋንታ እንደዚህ ሆኖ ቢመጣ x² is equal to 9 ተብሎ ቢመጣ አሁን የx ዋጋ ስንት ነው ተብለን ብንጠየቅ በዚህ አይነት ሁኔታ መልሳችን የሚሆነው 2 ነው x ሁለት አይነት መልሶች ማለት ነው ይሄ ማለት x is equal to 3 እንደገና ደግሞ x is equal to -3 ይሆናል x positive 3 ልትሆን ትችላለች negative 3 ልትሆን ትችላለች ይሄ የሚሆንበት ምክንያት ቀደም እንደተነጋገርነው የዚህ square root positive-ም negative-ም የመሆን እድል አለው ነገር ግን በዚህ ሲምቦል ከያዝ ነው በዚህ ሲምቦል ካሰር ነው ግን positive square root-ን ብቻ ነው የሚያሳየን ስለዚህ መልሳችን አንድ ብቻ ይሆናል በዚህኛው ኬዝ ግን ሁለቱም ፖዚቲቭም ኔጌቲቭም ሊሆኑ ይችላሉ ማለት ነው ስለዚህ ሰዎች አንዳንድ ጊዜ ምን ያደርጋሉ የሂሳብ ባለሙያዎች ሁለቱንም እንዲወክል ፖዚቲቭም ኔጌቲቭም እንዲወክል ከፈለጉ የሚያደርጉት ነገር ምንድነው ሲጽፉ plus or minus square root of 9 is equal to x ተብሎ ይጻፋል ይሄ ማለት የx ዋጋ ምን ይሆናል ፖዚቲቭ ወይም ደግሞ ኔጌቲቭ 3 ሊሆን ይችላል መልሱ የሚለውን ይወክልልናል ይሄ የሆነበት ምክንያት ከፊል ለፊቱ ያስቀመጥነው ፕላስ ኦር ማይነስ ስላለ እንጂ ብቻውን እሱ ሳይኖር ይሄኛው ፕላስ ኦር ማይነስ ሳይኖር the square root of 9 ተብለን ብቻ ቢሆን ኖሮ የኤክስ ዋጋ ፖዚቲቭ 3 ብቻ ነበር የሚሆነው ምክንያቱም ፕሪንሲፓል ሩቱ የሚወክለው ፖዚቲቭ የሆነው የኤክስ ዋጋ ብቻ ስለሆነ ነገር ግን እንደዚህ ያደርገን ሁለቱንም የኤክስ ዋጋ በመንፈልግበት ጊዜ እንደዚህ አይነት ሲምቦል ከፊል ለፊት እናስገባና የኤክስ ዋጋ ስንት ነው ተብሎ በሚጠየቅበት ጊዜ የኤክስ ዋጋ ፖዚቲቭም ኔጌቲቭም 3 ነው ብለን መመለስ እንችላለን ማለት ነው